هون مجمر إن شاء الله. شراك. بقيت هاي توداتشونا يتكبراتشو عندزيهم بزياء قدامي ይህንን ፕሮግራም እየተከታተላችሁ ያላችሁትን ወገኖቻችንን ሁሉ ልባዊ ሰላምታችንን እናቀርባለን። እኔ ሬቨረንድ ፓስተር በለጠ ደምሰ በላይ ባላለሁኝ በአሜሪካን ሀገር በሜሪላንድ ቸስተር በመትባል ከተማ የጋሊሊ ሉትራን ቸርች መጋቢ ነኝ። እኔም ቄስ ኩክስ አብሩ ባላለሁ ሜሪላንድ በመትከኘው የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አጥቢያ ቤተክርስቲያን ውስጥ አገለግላለሁ። ስሜን አስቀድሜ አስተዋውቃለሁ። ቄስ ኩክስ አብሩ ባላለሁ። እኔ እንደ አንድ የክርስትና እምነት ተከታይና አገልጋይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የገጠማትን አስቸጋሪ ፈተና ወቅት ለማለፍ ያስተላለፈችውን የጾምና የጸሎት ጥሪ በታላቅ መንፈሳዊ አክብሮት ተቀብያለሁ። ልክ ቄስ እንደተናገረው መከራ ያለፈባት ያለችው ቤተክርስቲያን ያወጀችውን የጾም እና የጸሎት ጥሪ እኔም ተቀብያለሁ። ሌሎቻችንም ከነሱ ጋር አብረን ብንቆም በተለይ የክርስቶስ ቤተሰቦች በዚህ ሰዓት በታላቅ ትህትና እናሳስባለን። እንዲሁም ከዚህ በተጨማሪ እምነታቸውን ሲከላከሉ ሕይወታቸውን ላጡ የሻሸመኔ ሰማዕታትና ለነሱም ቤተሰቦችና የነሱ የእምነት አጋሮች በሙሉ ለተሰማቸውን ሐዘንና ደስታ እንጋራለን፣ መጽናናታቸውንም እንመኛለን። እውነት ነው። እዚህ የሐዘን የጨለማ ጊዜ ስለ እምነታቸው ሕይወታቸውን የከፈሉ ወገኖች አምላካችን በእግዚአብሔር ጸጋና ምሕረት ይታሰቡ ዘንድ ምኞታችንና ጸሎታችን ነው። ቤተሰቦቹንም እግዚአብሔር ታላቅ መጽናናት እንዲሰጣቸው እንጸልያለን። በተጨማሪም በአሁኑ ወቅት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች የተወገዙትንና ምንም ሕጋዊና ሃይማኖታዊ መሰረት የሌላቸውን ግለሰቦች መንግስት በኃይል የቤተክርስቲያኒቱን መንበር እንዲቆጣጠሩ ለማድረግ የጀመረውን የአፈና የወከባ የስራትና የግድያ ዘመቻ እንዲያቆም እጠይቃለሁ። በዚህ ጊዜ በእውነት የኢትዮጵያ መንግስት ራሱ የጻፈውን ህገ መንግስት ቤተክርስቲያንና መንግስት ምንም ሳይቀላቀሉ በእምነት ጉዳይ መንግስት እንደማያገባው ህገ መንግስቱ ይደነግጋልና ቤተክርስቲያን የራስዋን አገልጋዮች ትሾማለች፣ ከፈለገች ትሽራለች። በዚህ ጉዳይ ላይ በምንም መልኩ መንግስት ሊገባ ስልጣን የለው፣ ኃላፊነትም የለበትም። ወንጀል ከተደረገ ብቻ ወንጀለኞችን በህግ መጠየቅ ይገባዋል። በተለይም አፈንግጠው የወጡ እነሱ ከህግ ውጭ ያደረጉ ስለሆነ እንደውም ከህግ አፈንጫ ህግን አፈንግጠው ቤተክርስቲያንን ያላትን እምነት ተላልፈው የራሳቸውን ስራ የሰሩትን እንደውም ወደ ህግ ሊያቀርብ ይገባል እንጂ ከነሱ ጋር በመተባበር ቤተክርስቲያኑን ሊደፍርና ችግር ውስጥ ሊያስገባ መንግስት አይገባውም። እባካችሁ በስልጣን ላይ ያላችሁ ሰዎች እግዚአብሔርን ፍሩ፣ ስለ ህዝቡም አስቡ። በመጨረሻም ከእግዚአብሔር ቃል ንባብ በማሰማት በጸሎት የዛሬውን ምሽት ፕሮግራማችንን እንጨርሳለን። የመጀመሪያውን የእግዚአብሔር ቃል ንባብ ቄስ ጉግሳ ብሩ ከመዝሙረ ዳዊት 129 ከቁጥር 1 እስከ 8 ያነቡልናል። በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል፣ እስራኤል ከታናሽነቴ ጀምሮ ብዙ ጊዜ ተሰልፈውብኝ ይበል። ከታናሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም።
ኃጢአተኞች በጀርባዬ ላይ መቱኝ ኃጢአታቸውንም አስረዘሙት እግዚአብሔር ጻድቅ ነው የኃጢአተኞችን አንገታቸውን ቆረጠ ጽዮንን የሚጠሉ ሁሉ ይፈሩ ወደ ኋላቸውም ይመለሱ በሰገነት ላይ እንደበቀለ ሳር ሳይነቀል እንደሚደርቅ ለሚያጨው እጁን ነዶዎቹን ለሚሰበስብ እቅፍን እንደማይሞላ ይሆኑ በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን በእግዚአብሔር ስም እንመርቃችኋለን አይሉም አሜን አሜን የማነበው የእግዚአብሔር ቃል ከመዝሙር 137 ከቁጥር 5 እስከ 9 ይገኛል ሕያው የእግዚአብሔር ቃል እንዲህ ይላል ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ ባላስብሽ ምላሴ በጉሮሮዬ ይጣበቅ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው ይህ የእግዚአብሔር ቃል ነው አሜን ጌታችን ኢየሱስ ክርስቶስ እንዳስተማረን ጸልየን በዚሁ እንፈጽማለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል ሁሉ አቤቱ ወደ ፈተና አታግባን